የአንድ ቤተሰብ አኗኗር ፍቅር ህብረትና ሰላም እሴቶችና ጥቅሙ ወደ ሰፊው ማህበረሰብ ብሎም ወደ ህዝቡ እንዲስፋፋና ግንዛቤው እንዲያድግ ለማስቻል ተብሎ የተባበሩት መንግስታት ድርጅት በየአመቱ የቤተሰቦች ቀን እንዲከበር እንደ አውሮፓውያን አቆጣጠር በ1993 ማወጅን ተከትሎ ከ1994 ጀምሮ የዓለም የቤተሰቦች ቀን በየአመቱ ይከበራል። አንድ ቤተሰብ ለአንድ ማህበረሰብ ወይም ሀገር ሰላም፣ ህብረት፣ አንድነት፣ ልማትና እድገት የላቀ ሚና እንዳለውም ይታመናል። ዘንድሮው ዓለም አቀፍ የቤተሰብ ቀን ቤተሰብና ከተሜነት ወይም ፋሚሊ ኤንድ ኡርባናይዜሽን በሚል ሀሳብ የተከበረ ሲሆን ቤተሰብ ቀን መከበሩ ወይም ቤተሰብ መመስረት ራሱ ለአንድ ህፃን የስነ ልቦናዊና አእምራዊ እድገት እንዲሁም የራስ መተማመን እንዲኖረውና ደስተኛ ለመሆን የጎላ አስተዋጽኦ እንዳለውም የዘርፉ ባለሙያዎች ያስረዳሉ። የትግራይ ህፃን ወጣትና አጠቃላይ የትግራይ ቤተሰብ ግን ለዚሁ አልታደለም። በጦርነቱ ተለያይቶና ተጠፋፍቶ ወላጅ አባቱና እናቱ ያጣ ህፃን፣ ድሟ እህቱ እንዲሁም ሚስቱ ባሏ ያጡ ወገኖች በርካቶች ናቸው። ህፃን ፍሮይን ገዛኢ ትባላለች። በትግራይ ጦርነት ምክንያት ከምዕራብ ትግራይ ማይካድራ ከተማ ተፈናቅላ መላው ቤተሰቦቿ ተለያይታ አሁን በመቀለ ሰብዓ ካሬ የተፈናቃዮች መጠለያ ጣቢያ ተጠልላ ትገኛለች። ከመኖሪያ ቤቷ ራቅ ብላ ከጓደኛዋ እየተጫወተች ሳለ ከተማዋ በከባድ መሳሪያ ስትደበደብ እግሯን ወደ መራት ተጉዛ ከቤተሰቦቿ እንደጠፋች ገልጻልናለች። እናቷ፣ አባቷ፣ ወንድሞቿ፣ እህቶቿን ጨምሮ አጠቃላይ ዘመድ አዝማዷ ሱዳን እንዳሉ የተናገረችው ይች ህፃን አስተዳደጓን ያለመዳት የቤተሰብ ፍቅር፣ ጨዋታና ሳቃታ ከቤተሰብ መራቅ እጅግ ከባድ እንደሆነ ትናገራለች። ህማቀ ይስምዐኒ ህማቅ ነገራት ይስምዐኒ መጥፎ ስሜት ነው እየተሰማኝ ያለው። ምክንያቱም ከአባቴ እናቴ፣ ወንድሞቼና እህቴ በአጠቃላይ ከቤተሰቤ ርቄ ነው ብቻዬን ያለሁት። ያሳለፍኩት የቤተሰብ ፍቅር ሁሌ ይታየኛል። ያለ አባትና እናት መኖር ከባድ ነው። በጣም ናፍቀውኛል። የሰባት ወር እርጉዝ ሆና ወንድሞቿና እህቶቿ እንዲሁም የጎረቤት ልጆች ይዛ ከጦርነቱ በመሸሽ ህይወታቸውን ለማዳን ብዙ መከራና ስቃይ እንዳሳለፈች የገለጸችው ደግሞ ከሑመራ ከተማ የተፈናቀለችው ወጣት መሰረት ንጉሰ ናት። ጦርነቱን ባስከተለው ጦስ ምክንያት ልጆች የማዳንና የማሳደግ ኃላፊነት ተሸክማ ረሃብ ታክለውበት በከባድ ሰብአዊ ቀውስ ውስጥ ሆና እየጨለመ ህይወቷን እየመራች ስትሆን ከቤተሰብ መራቅና እያለ ቤተሰብ መኖር የባዶነት ስሜት አለው ትላለች። እናቴና አባቴ የት እንዳሉ አላቅም እኔ እስካሁን ማለት ነው። እና በቃ ምን ልበል፣ እኛ በሀዘን ነው የምናሳልፈው ያለው በየቀኑ በሀዘን በጨለማ። መብራቱ እንኳን መብራት የለውም፣ በጨለማ ጊዜ ነው የምናሳልፈው ያለው ነው። በአሁኑ ከቤተሰብ መለየት ማለት በጣም ባዶነት ነው የሚሰማ፣ በቃ ማንም እንደሌለ። የመሰረት ታናሽ እህት የሆነችው የአራት ዓመት ህፃን ሶሊያና ንጉሰ እንባ የተናነቃት ወላጆቼ የት እንዳሉ አላውቁም፣ ናፍቀውኛል ትላለች። አብራት አብያት ነበር ከርከ ካያ መጽሐፍ ካህሙራ ሙራ ሀፍቲ አቦ ደግ አሁን ዘለው አቦ ደግ አሁን ዘለው ነፈዩ። በእርሻ ስራ ሲተዳደሩ የነበሩና ያፈሩት ሀብትና ንብረት በወራሪ ኃይሎች እንደተዘረፈባቸው የተናገሩት ከማይካድራ የተፈናቀሉ አቶ ደስታ ኃይሉ በበኩላቸው ሞቀና የተንደላቀቀ ኑሯቸው ርቀው ከቤተሰቦቻቸው ተጠፋፍተው የቤተሰብ ፍቅር እንደ ውሃ ሽታ ሆኖባቸው በብቸኝነት እየተሰቃዩ ካሉ የትግራይ አባቶች አንዱ ናቸው። ከቢድ ምስ ዝነበርካ እዩ ክትስእነን ከለኻ ሓያል እዩ የነበረህ ስታጣ በጣም ከባድ ነው። አይደለም ቤተሰብ ጎረቤት ሲለየህ ከባድ ነው። እኛ የምዕራብ ትግራይ ነዋሪዎች አስተዳደጋችን መልካም ነበር። አብረህ መብላትና መጠጣት፣ በፍቅር በጨዋታ መተጋገዝ ነው የምናውቀው። አሁን ግን ዱብዳ ነው የወረደብን። ቤተሰብ ተለያይቷል። ሕፃናት የወላጆቻቸው ፍቅር አጥተዋል። እኔም የልጆቼና ሚስቴ ናፍቆት አልቻልኩም። የቤተሰብ ፍቅር አጥቻለሁ። ብቸኝነትና ረሃብ አጠቃኝ። ፈጣሪ በሰላም ያገናኘን ነው የምለው። ምክንያቱ ትፈልጦቶ ጎረቤትካ ሓውካ ዓርክኻ ክፍለየካ ከለኳ እንኳ እንደ ክንዲ ስድራ ዝኣክል ከቢድ እዩ። እነዚህ የቤተሰብ ፍቅር ሳቅና ጨዋታ የናፈቃቸው ወገኖች የቤተሰብ ቀን ምክንያት በማድረግ እየሚሉት አላቸው። አቦይ ናይ ፊዕርካ ስለዝኹንኩ አባቴ ናፍቀኸኛል፣ እናቴም ናፍቀሽኛል፣ ወንድሞቼም እንዲሁም። በእኔ አትጨነቁ፣ በሕይወት አለሁ። ያ ሁሉ ችግር አልፎ ይነጋልናል፣ እንገናኛለን። በቃ በጦርነቱ ምክንያት በጣም አስከፊ ጉዳት ነው የደረሰው። አሁን እህት አሉን፣ ወንድሞች አሉን አይደል? ከቤተሰቸው ተነጣጥለው የት እንደገቡ ከወላጆቻችን ከቤተሰቦች መኖር እንድንጀምር ሰላም ባረጉት። እነዚህን ለአብነት አነሳን እንጂ ከቤተሰቦቻቸው የተጠፋፉና የተራራቁ የትግራይ ህጻናትና ወላጆች አጠቃላይ ቤተሰቦች ቁጥር ስፍር የለውም። በመቀለ ከተማ የሰብዓ ካሬ የተፈናቃዮች መጠለያ ጣቢያ አስተባባሪ ወይዘሮ ሙና ዩሱፍ እንደገለጹት በጣቢያው ከ12000 በላይ ተፈናቃይ ወገኖች ይገኛሉ። ህጻናት፣ ወጣቶች፣ እናቶችና አባቶች የቤተሰቦቻቸውን ፍቅርና ህብረት አጥተዋል። ወላጆቻቸው የት እንዳሉ የማያውቁ ህጻናት እንዲሁም ልጆቻቸው የት እንዳሉ የማያውቁ ወላጆች ናቸው እዚህ ያሉት። በዚህም ሳይበቃም በረሃብ አለንጋ እየተገረፉ ናቸው ብለዋል ወይዘሮ ሙና።